ሰላም እንደምን አላችሁ የዘጠነኛው ክፍል ኬሚስትሪ እንደቀጠለ ይገኛል። ሁለተኛው ዩኒት ሶስተኛው ፓርት ላይ ደርሰናል። እንግዲህ ከዚህ ቀደም በፓርት 1 እና በፓርት 2 ያየናቸውን ቶፒኮች ላስታውሳችሁ። በፓርት 1 ኤስአይ ዩኒት ኤንድ ድራይቭድ ዩኒት የሚል ነገር ተመምረናል። ኤንድ በፓርት 2 ደግሞ ኮመን ፕሪፊክስ ዩዝድ ኢን ኤስአይ ዩኒት የሚል አለ። አንሰርቴኒቲ ሜዠርመንት እንዲሁም ፕሪሲሽን ኤንድ አኪዩሬሲ የሚል ነገር ለማየት ችለን ነበር ማለት ነው። ዛሬ ደግሞ ሁለት ነገሮችን እናያለን በዚህ ፓርት፣ ሲግኒፊካንት ፊገር እና ሳይንቲፊክ ኖቴሽን የሚሉ ነገሮችን የምናይ ይሆናል። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። ኦኬ ዋት ዳዝ ሚን ሲግኒፊካንት ፊገር? እንግዲህ ሲግኒፊካንት ፊገር እና ሳይንቲፊክ ኖቴሽን ስናወራ ሳይንቲፊክ ኖቴሽን ዛት ማች ዲፊካልት አይደለም፣ ብዙ የሚከብድ ነገር አይደለም። ግን ሲግኒፊካንት ፊገር የምትለዋ ነገር የተወሰነ አምቢጂቲ ይፈጥራል ወይም የሚያወዛግብ ነገር ይኖረዋል። ግን ይህን ቪዲዮ እስከ መጨረሻ ድረስ በጥንቃቄ የምትከታተሉ ከሆነ በጣም ክሊር ይሆንላችኋል። ኦኬ ስለዚህ ወደ ዋናው ሀሳብ ስንገባ there are two kinds of numbers፣ ሁለት አይነት ነምበሮች አሉ። the number obtained by counting or from a definition are exact numbers. They are known to be absolute accuracy. Okay, absolute accurate. For example, the exact numbers of the people in a closed room can be counted, and there is no doubt about the number of people. A dozen eggs defined as exactly 12 eggs. No more, no fewer. ተመልከቱ፣ እዚህ ጋር ሁለት አይነት ቁጥር ነው ያለን። የመጀመሪያው ቁጥር ኤግዛክት ነምበር ይባላል። ኤግዛክት ነምበር ማለት ካውንት አድርገን 1 2 3 4 5 ብለን ቆጥረን ልናውቀው የምንችለው ቁጥር። ይህ ምን ተብሎ ይጠራል? አብሶሉትሊ አኪዩሬት ነምበር ተብሎም ይጠራል። ለምሳሌ አንድ ሩም ውስጥ ያሉ ሰዎችን ብንወስድ የሆነ ክላስ ሩም ለምሳሌ በክላሳችሁ 50 ተማሪ ሊኖር ይችላል፣ 60 ተማሪ ሊኖር ይችላል። ስለዚህ 60ዎችን 1 2 3 ብለን መቁጠር ስለምንችል ወይም ካውንት ማድረግ ስለምንችል ኤግዛክት ነምበር ነው እንላለን ማለት ነው። ወይም ደግሞ a dozen of egg፣ ዶዘን ማለት አንድ ደርዘን እንቁላል ብንወስድ ዶዘን ማለት ባጭሩ ደርዘን ስንል 12 ማለት ነው። ለምሳሌ dozen of exercise book ወይም ደብተር አንድ ደርዘን ብንል 12 ነው። ኦኬ ስለዚህ ካውንት መደረግ ይችላል ማለት ነው። ሶ የመጀመሪያው የቁጥር አይነት ኤግዛክት ነምበር ወይም ካውንት ሊደረግ የሚችል። ለምሳሌ እዚህ ጋር ይኸው እንቁላልና የንብ መንጋ ይታየናል። ኤ ላይ ምንድነው የሚለው? እንግዲህ a dozen egg is exactly 12 eggs። አሁን እዚህ ጋር እንግዲህ ዶዘኑ ስንት ይዟል? 12 እንቁላሎችን። ግን እዚህ ላይ ስንቆጥረው 12 ነው እንዴ? 1 2 3 4 5 6 7 8 9 10 11 አንዷ እንቁላል ጎላለች። አያት እዚህ ጋር ውጭ ነች አንዷ። ስለዚህ 12 ብለን ማወቅ እንችላለን ካውንት አድርገን ኤግዛክት ነምበር ስለሆነ ማለት ነው። እዚህ ጋር ደግሞ ስፔሲፊክ ስወርም of honeybees contain an exact number of live bees, but it would be difficult to count them, and any two swarm would be unlikely to contain the same exact number of bee ይላል። እዚህ ጋር አሁን የንብ መንጋን ስንወስድ በህይወት ያሉ የንብ መንጋ ምን ያክል እንደሆኑ ማወቅ ይቻላል። ግን ካውንት ማድረጉ ዲፊካልት ነው፣ መቁጠሩ አስቸጋሪ ሊሆን ይችላል። ግን ምን ያክል በህይወት ያሉ ንቦች እንዳሉ ማወቅ ይቻላል ማለት ነው። ሶ እነዚህ አይነት ነገሮች ምን ይባላሉ? ካውንቴብል ነምበር ወይም ባጭሩ ኤግዛክት ነምበር ወይም አብሶሉትሊ አኩሬት ነምበር እንላቸዋለን ማለት ነው። numbers obtained from measurements are not exact. Every measurement involves an estimate. አሁን እንግዲህ ሁለት አይነት ቁጥር አሉ ያልናቸው፣ አንደኛው ኤግዛክት ነምበር ነው፣ አንደኛው ደግሞ number obtained by measurement። ኦኬ በልኬታ የሚገኝ ማለት ነው። ስለዚህ በመለካት የምናገኘው ቁጥር አለ፣ እንዲሁም ኤግዛክት ወይም በዴፊኒሽን የምናገኘው ቁጥር አለ ማለት ነው። For example, suppose you are asked to measure the length of this page to the nearest 0.1 mm። እንግዲህ ይሄ መጽሐፍ ነው። የዚህን መጽሐፍ ፔጅ ሌንግዙን እንድንለካ ታዘዝ። ስለዚህ ሜዠር በምናደርግበት ጊዜ እንግዲህ የተለያየ ውጤት ልናመጣ እንችላለን። An attempt to measure to 0.1 mm requires estimation። 0.1 mm ማለት በየ0.1 ሚሜ ርቀት ወይም ምን ማለት መሰላችሁ? ለምሳሌ 6 ሴንቲሜትር ማን ነው 6 ፖይንት ምናምን ቢመጣ 6.1 አይነት እንዲመጣ አድርገን ሜዠር ማድረግ ማለት ነው። If 3 different people measure the length of the page to 0.1 mm, will they get the same answer? Probably not። እንግዲህ ሶስት የተለያዩ ሰዎች የዚህን ፔጅ ርቀት በ0.1 ሚሊ ሜትር ኦኬ ሜዠር ቢያደርጉት
ተመሳሳይ ውጤት ሊያገኙ ይችላል ወይ ካል አይችሉም ነው ኢረር ይፈጠራል። ከዚህ ቀደም እንግዲህ ስለ ኢረር ወይም አንሰርቴኒቲ ተመምረናል ባለፈው ፓርት ማለት ነው። ስለዚህ ኢረር ወይም አንሰርቴኒቲ ይፈጠራል ማለት ነው። አይዘር ሲስተማቲክ ኢረር ኦር ራንደም ኢረር ማለት ነው። we deal with these problems by using significant figure። ስለዚህ እንደዚህ አይነት ነገር ሲገጥመን ምን እንጠቀማለን? ሲግኒፊካንት ፊገር የሚባል ነገር እንጠቀማለን ማለት ነው። ስለዚህ ሲግኒፊካንት ፊገር ያስፈለገበት በሜዠርመንት ጊዜ ኤግዛክትነስ ስለማይኖር እሱን ነገር እንትን ለማለት ነው፣ የተሻለ ቫልዩ ለማግኘት ነው ሲግኒፊካንት ፊገር ያስፈለገበት ምክንያት ማለት ነው። ኦኬ ስለዚህ በዚህ ወይ ነው የምንረዳ። እዚህ ላይ እንግዲህ ዲስታንስ ሜዠር ለማድረግ የተቀመጠ ሩለር አለ። ይህ ሩለር እንግዲህ በተለያየ ስኬል ካሊብሬት ይደረጋል። ለምሳሌ እዚህ ጋር የምታዩት በሴንቲሜትር ነው። እዚህ ጋር ደግሞ አንደኛው ፓርት ደግሞ በኢንች ነው። ወይም እዚህ ላይ ከላይ በኢንች ከስር በሴንቲሜትር ማለት ነው። the relation between inch and centimeter is 1 inch is equal to 0.54 ሴንቲሜትር exactly ይህን ያክል ዋጋ ነው የሚኖረው። አሁን ቀደም ላይ በየ0.1 በ0.1 ሜዠር አድርጉት የተባለው ለምሳሌ እዚህ ጋር ከዚህ እስከዚህ ድረስ 10 ምን አለ 10 ሚሊ ሜትር አለ 10 ሚሊ ሜትር። ከዛ ይችን ስንከፋፍላት ደግሞ በየ0.1 ሚሊ ሜትር ስንከፋፍላት በጣም ትንሽ ነው የምትሆነው። ስለዚህ በዛ ልዩነት ሜዠር ስናደርግ ኤረር ይፈጠራል ወይም አንሰርተኒቲ ይፈጠራል። የተለያዩ ሰዎች ሜዠር ቢያደርጉት የተለያየ ዋጋ ነው የሚያመጡት ያልነው ለዚህ ነው። ምክንያቱም ራንደም ኤረር ይኖራል። ራንደም ማለት ልክኛ ሜዠር ስናደርግ የምናይበት አንግል ይወስነዋል ማለት ነው። ከዛ በተጨማሪ ደግሞ የተለያየ ማስመሪያ የምንጠቀም ከሆነ ሲስተማቲክ ኤረር ይኖራል፣ ማሽኑ ላይ ያለ ኤረር ማለት ነው። except when all the numbers involved are integers. For example, in counting the number of students in a class, obtain the exact value of the quantity under investigation if often impossible. For this reason, it's important to indicate the margin of the error in a measurement by clearly indicating the number of significant figures which are meaningful digits in a measured or calculated quantity ይለናል። እዚህ ጋር እንግዲህ የተቀመጠው ነገር መሰላችሁ ኢንቲጀር ካልሆነ በስተቀር ኢንቲጀር ማለት ኤግዛክት ነምበር ነው 1 2 3 ብለን ልንቆጥረው የምንችለው። ከዛ ውጭ የሆነ ነምበር በደሲማል ነው የሚቀመጠው 1.2 something ምናምን። ስለዚህ እሱን ለማስቀመጥ ሲግኒፊካንት ፊገር የሚባለው ነገር ወሳኝ ነው። ኦኬ ሲግኒፊካንት ፊገር ወሳኝ ነው። ስለዚህ ሲግኒፊካንት ፊገር እስካሁን አላወራን ማለት ምንድነው የሚለውን ነገር አላወቅንም እስካሁን። ምናልባት ከዚህ ቀደም 8ኛ ክፍል እና 7ኛ ክፍል ተምራችሁት ሊሆን ይችላል። ሲግኒፊካንት ፊገር እስካሁን እያወራን ያለነው ስለምንድን ነው? ስለ ነምበር። ነምበሮች ሁለት አይነት ናቸው፣ ኤግዛክት ነምበር እና ሜዠርድ የሚደረግ ነምበር ብለን ማለት ነው። ስለዚህ ሜዠር በምናደርግበት ጊዜ ሲግኒፊካንት ፊገር ወሳኝ ነው ማለት ነው። when significant figures are used, the last digit is understood to be uncertain. For example, we might measure the volume of a given amount of liquid using a graduated cylinder with a scale that gives an uncertainty of 1 millimeter in the measurement. እንግዲህ ሜዠር በምናደርግበት ጊዜ ለምሳሌ ያክል የሆነን ሊኩዊድ ቮሊዩምን መለካት ብንፈልግ በግራጁዌትድ ሲሊንደር ሜዠር ማድረግ ብንፈልግና አንሰርቴኒቲው ደግሞ 1 ሚሊሜትር ቢሆን 1 ሚሊሜትር ማለት ነው 1 ሚሊሜትር ሳይሆን ሚሊ ሊትር 1 ሚሊ ሊትር ማለት እንግዲህ ሜዠር አድርገ ነው። ለምሳሌ እዚህ ጋር የተሰጠ 6 አለ። በ1 ሚሊ ሊትር አንሰርቴኒቲ ከሆነ ቢበዛ 7 ቢያንስ ደግሞ 5 መሆን አለበት ሜዠርመንታችን እያለ። ስለዚህ አንሰርቴኒቲ ወይም ኢረሩ 1 ሚሊ ሊትር ሊሆን ይችላል ማለት ነው። ስለዚህ we represent the volume of a liquid as 6 plus or minus 1 milliliter። ይቺ ፕላስ ኦር ማይነስ 1 ምንድነች? አንሰርቴኒቲ ነች። ቮሊዩምን በምንለካበት ጊዜ ኢረሩ ወይም አንሰርቴኒቲ 1 ቢሆን የምናስቀምጠው 6 plus or minus 1 ብለን እናስቀምጣለን። In this case, there is only one significant figure, the digit 6, that is uncertain by either plus or minus 1። እንግዲህ አንድ ሲግኒፊካንት ፊገር ብቻ ነው ያለን፣ እሱም 6 ነው።
ግን አንሰርቴን ነው። አንሰርቴን የሆነው በምንድን ነው? በፕላስ ኦር ማይነስ 1 ፕላስ ሲሆን በ7 ማይነስ ሲሆን 5 ማለት ነው። ስለዚህ ኤረሩ ስንት ነው? 1 ነው። For a greater accuracy, we might use a graduated cylinder that has a finer division, so that the volume we'll measure is now uncertain by 0.1 milliliter. እንግዲህ ፋይነር ዲቪዥን ካለው ፋይነር ዲቪዥን ማለት መሰላችሁ? ለምሳሌ ስኬሎች አሉ እዚህ ጋር የምታዩቸው። ለምሳሌ ከላዩት እዚህ ማስመሪያ ላይ አሁን 14 15 ወይም ከዚህ ልቁጠርላችሁ 8 9 10 እያለ እስከ 15 አለ። አሁን እንደምታዩት በ14 እና በ15 መካከል ትልቅ ዲፈረንስ አለ። አሁንም በ14 እና በእች በምታየው በ14.5 መካከል ያለው ዲፈረንሱ እየቀነሰ በእያንዳንዷ ነገር ደግሞ እዚህ ላይ ፋይነር ሲሆን ወይም በጣም እየከፋፈልን ስንመጣ ኤረሩ እየቀነሰ ይመጣል ማለት ነው። ስለዚህ እዚህ ጋር አሁን በ1 ሚሊ ሜትር ነው ኤረር የተፈጠረ፣ ግን በ0.1 ሚሊ ሊትር ብናረገው ኤረሩ ወይም አንሰርቴኒቲው እየቀነሰ ይመጣል ማለት ነው። If the volume of the liquid is now found to be 6.0 milliliter, we may express the quantity as 6.0 plus or minus 0.1 milliliter, and the actual value is somewhere between 5.1 milliliter and 6.1 milliliter. አይታችኋል። አሁን ኤረሩ ምን እያለ መጣ? እየቀነሰ መጣ ማለት ነው። አሁን የ1 ሚሊ ሊትር ያክል ልዩነት እና የ0.1 ሚሊ ሊትር ያክል ልዩነት ታወዳድሩት 0.1 ሚሊ ሊትር ዳት ማች ኤረር አይደለም እስከ ማለት ልንደርስ እንችላለን፣ ትንሽዬ ስለሆነች ማለት ነው። We can further improve the measuring device and obtain more significant figures, but in every case the last digits are always uncertain. The amount of this uncertainty depends on the particular measuring device we use and the user's ability. እንግዲህ አንሰርቴኒቲ ወይም ኢረሩ ዲተርማይን የሚደረገው በሁለት መንገድ ነው። አንደኛ በሜዠሪንግ ዲቫይሱ ያ ማለት በማሽኑ ወይም በኢንስትሩመንቱ ያ ማለት ምን ስለሚያመጣ ሲስተማቲክ ኤረር ስለሚያመጣ ወይም ሲስተማቲክ አንሰርቴኒቲ ስለሚያመጣ። ስለዚህ ሜዠሪንግ ዲቫይሱ አንዱ ነው። ሁለተኛው ደግሞ ዩዘርስ አቢሊቲ ወይም የሚለካው አካል የሚለካው ሰው ደግሞ በጣም ችሎታ ከሌለው ሰፊ ሆነ ራንደም ኤረር ሊያመጣ ወይም ራንደም አንሰርቴኒቲ ሊያመጣ ይችላል። ግን ብቃት ያለው ለኪታ ወይም ሜዠር የሚያደርግ ሰው ከሆነ ኤረሩ ሊቀንስ ይችላል ማለት ነው። ኔክስት ጋይድላይንስ ፎር ዩዚንግ ሲግኒፊካንት ፊገር። እንግዲህ ሲግኒፊካንት ፊገርን ስንጠቀም ጋይድላይንስ አሉ እዚህ ጋር ወደ 5 የሚደርሱ ጋይድላይን። እንዴት ነው ሲግኒፊካንት ፊገር ነው ልንለው የምንችል? ምን ያክል ሲግኒፊካንት ፊገር አለው ምናምን የሚሉ ነገሮች ወደ 5 የሚደርሱ ኦልሞስት ሩል እንበላቸው አሉን እዚህ ጋር። We must always be careful in a scientific work to write the proper numbers of significant figures. In general, it's fairly easy to determine how many significant figures a number has by using the following rule. እንግዲህ አንድ የሆነ ቁጥር ምን ያክል ሲግኒፊካንት ፊገር አለው የሚለውን ዲተርማይን የምናደርገው እዚህ ከታች በተዘረዘሩ በ5 ህጎች መሰረት ነው ማለት ነው፣ ወይም በእነዚህ በ5ቱ ጋይድላይኖች መሰረት። ስለዚህ እነዚህን 5 ጋይድላይኖችን በትክክል ከተረዳን ሲግኒፊካንት ፊገርን በቀላሉ ማወቅ ቻልን ማለት ነው። አንደኛ any digit that is not zero is as significant. እንግዲህ የትኛውም ዲጂት ዜሮ ካልሆነ ምንድነው? ሲግኒፊካንት ነው፣ ወይም ዜሮ ያልሆነ ቁጥር በሙሉ ሲግኒፊካንት ነው ይለኛል። ሲግኒፊካንት ፊገር ወይም ከሲግኒፊካንት ይመደባል። Thus 845 cm has 3 significant figures 1 2 3. okay, so significant figures አሉት። 1.234 ኪሎግራም has 4 significant figure and so on. እንግዲህ ዜሮ የሌለበት ቁጥር በሙሉ ምንድነው? ሲግኒፊካንት ፊገር ነው። የመጀመሪያ ህግ። ህግ ነምበር 2 zeros between non-zero digits are significant. እንግዲህ በነን ዜሮ መካከል ያሉ ዜሮዎች በነን ዜሮ ማለት በ1 በ2 በ3 እስከ 9 ባሉ ቁጥሮች መካከል ያለ ዜሮ አብሮ ሲግኒፊካንት ፊገር ተደርጎ ይቆጠራል። ለምሳሌ 606 ሜትር ኮንቴን 3 ሲግኒፊካንት ፊገርስ አይታችኋል። 1 2 3 እንግዲህ 0 በ6 እና በ6 መካከል ስላለች ካውንት ተደርጋለች አብራ። and 40501 ኪሎግራም ኮንቴን 5 ሲግኒፊካንት ፊገር and so on 40501 እንግዲህ 0 እዚህ ጋር ሁለት ዜሮዎች አሉ፣ ግን በነን ዜሮ ቁጥሮች መካከል ስለሆኑ አብረው ካውንት ተደርገው 5 ሲግኒፊካንት ፊገር እንዲኖረው አድርጓል ማለት ነው። ኦኬ ሩል ነምበር 2 በዚህ ወይ እንረዳለን።
Rule number 3. 0 to the left, look, to the left of the first non-zero digits are not significant figure. Their purpose is to indicate the placement of the decimal point. አሁን 0 ከደሲማል ፖይንቱ በስተግራ በኩል ከሆነች ወይም ባጭሩ 0 to the left of the first non-zero digit decimal ፖይንቱን ተውና በግራ በኩል አስቡ የሆነ ቁጥር ተሰጥቷል በግራ በኩል ነን ዜሮ የሚባል ቁጥር እስኪጀምር ድረስ ያሉ ዜሮች በሙሉ ካውንት አይደረጉም ወይም ከሲግኒፊካንት ፊገር ውስጥ አይመደቡም። አገልግሎታቸው ምንድነው? እነዛ ዜሮች ደሲማል ፖይንቱ የት እንደሆነ ወይም እንዴት እንደሚቀመጥ ለማመላከት ብቻ ነው። to indicate the placement of the decimal point ይለኛል። ለምሳሌ 0.08 እንግዲህ በስተግራ በኩል ሁለት ዜሮች አሉ። እነዚህ ሁለት ዜሮች አይቆጠሩም። ስንት ሲግኒፊካንት ፊገር አለው ማለት ነው? only one significant figure አለው ማለት ነው። 0.00000349 ግራም contains 3 significant figures እንደምታው 349 እነዚህ ብቻ ናቸው ሲግኒፊካንት ፊገር ተደርገው የሚቆጠሩት እንጂ ቀሪዎቹ አምስቱ ዜሮ አይቆጠሩም። ስለዚህ በስተግራ በኩል ያለ ማንኛውም ዜሮ ምን አይልም ሲግኒፊካንት ፊገር ተደርጎ አይቆጠርም ማለት ነው። ሩል ነምበር 3 እሱን ነው የሚለኝ። ሩል ነምበር 4 if a number is greater than 1 then all the rows written to the right of the decimal point count as a significant figure እንግዲህ የሆነ ቁጥር ከአንድ በላይ ከሆነ በራይት በኩል ወይም በቀኝ በኩል ያሉ ዜሮዎች ምን ተደርገው ይቆጠራሉ? ሲግኒፊካንት ተደርገው ይቆጠራሉ። ለምሳሌ 2.0 ስንት ሲግኒፊካንት ፊገር አለው? ሰው ሁለት አለው። 1 2 40.062 ስንት አለ? ይሄ 5 አለው። 5 and 3.040 ስንት አለ? ይሄም 4 አለው። ስለዚህ ከነጥብ በስተቀኝ በኩል ካለ ማንኛውም ቁጥር አይዘር ዜሮም ነን ዜሮም ሊሆን ይችላል ሲግኒፊካንት ፊገር ተደርጎ ይቆጠራል። if a number is less than 1 then only the zeros that are at the end of the number and the zeros that are between non-zero digits are significant ይህ ቅድም ላይ ያልነው ነው። አሁን የሆነ ቁጥር ከአንድ በታች ከሆነ ሲግኒፊካንት ፊገር ተደርጎ የሚቆጠረው የቱ ነው? only the zeros that are at the end of the number ከቁጥሩ መጨረሻ ላይ የተቀመጡትና በነን ዜሮ ዲጂቶች መካከል ያሉ ዜሮች ብቻ ናቸው ሲግኒፊካንት ተደርገው የሚቆጠሩት ነው የሚለኝ። this means 0.090 ኪሎግራም has two significant figures ማን 9 እና 0 እዚህ ሁለቱ ብቻ ናቸው የሚቆጠሩ። በዚህ በስተግራ በኩል ያሉት አይቆጠሩ። 0.3005 ሊትር ስንት አለው? 4 አለው። ማን 3005 ስለዚህ እነዚህ ሁለት ዜሮዎች በነን ዜሮ ዲጂት መካከል ስላሉ አብረው ካውንት ተደርገዋል። እዚህ ጋር 0.00420 ስንት አለኝ? 1 2 3 አለኝ። 3 significant figure there። ስለዚህ በዚህ መንገድ ሩል ነምበር 4ን ትረዳላችሁ ማለት ነው። not only ሩል ነምበር 4 ሁሉንም ሩሎች ከላይ ያየናቸውን በሙሉ። last rule for a number that do not contain decimal points the trailing zero that is zeros after the last non-zero digit may or may not be significant figure. Thus 400 centimeter may have one significant figure that means 4, two significant figure that means 40 or 40, three significant figure that means 400። እዚህ ጋር ግራ እንዳትጋቡ። አሁን በነጥብ ያልተገለጸ ቁጥር ሆኖ ከነን ዜሮ ቁጥር በየት በኩል በስተቀኝ በኩል ብዙ ዜሮዎች ቢኖሩ እነዛ ዜሮዎች ሲግኒፊካንት ፊገር ተደርገው ሊቆጠሩም ይችላሉ ላይቆጠሩም ይችላሉ። it depends on the condition። እንደዚህ አይነት ነገር ለምሳሌ ክሊር ለማድረግ ያምቢጂቲ ይፈጥራል ወይም ውዝግብን ይፈጥራል ይላል። ስለዚህ ክሊር የሆነ ኢንፎርሜሽን ያስፈልጋል ማለት ነው። ይሄንን ስንት ደሲማል ማን ነው ሲግኒፊካንት ፊገር እንዳለው ለማወቅ ማለት ነው።
we can now with which is a correct without more information by using scientific notation. However, we avoid this ambiguity. እንግዲህ ትክክለኛ የሆነ መረጃ ሊኖረን ይገባል ወይም ደግሞ ምን ያስፈልገናል ማለት ነው። ይሄን ambiguity ለማስወገድ ሳይንቲፊክ ኖቴሽን ያስፈልገናል። ሳይንቲፊክ ኖቴሽን ወደ ታች ያለ ቶፒክ ነው በርግጥ። ስለዚህ 400 የሚለውን ነገር እንግዲህ ስንት ሲግኒፊካንት ፊገር አለው የሚለውን ለማወቅ በሶስት ወይ ልንገልጸው እንችላለን። አንደኛ 400 can be expressed as 4 times 10 the power of 2። ስለዚህ ስንት ሲግኒፊካንት ፊገር አለው? አንድ አራት ብቻ ማለት ነው። ሁለተኛ 4.0 times 10 the power of 2 ብለን ልንገልጸው እንችላለን። ስንት ሲግኒፊካንት ፊገር አለው? ሁለት አራት እና 0። ሶስተኛ 4.00 times 10 raised to 2 ስንት ሲግኒፊካንት ፊገር አገኘን? 3። ስለዚህ በዚህ ወይ ነው ክሊር በሆነ ወይ ስንት ሲግኒፊካንት ፊገር እንዳለው ማወቅ የምንችለው እንጂ ሙሉ ቁጥሩ ብቻውን ከተሰጠን we cannot determine how many number of significant figures that are. Okay, ስለዚህ በዛ መልኩ አምስቱን ሩሎች ተረዱልኛላችሁ ማለት ነው። ስለዚህ የመጀመሪያውን ዙር ሩሎች በዚህ ወይ አይተናል። ሰከንድ ሴት አለ ደግሞ ሌላኛ ሩል ማለት ነው። a second set of rules specifies how to handle significant figure in calculation። በካልኩሌሽን ጊዜ ደግሞ significant figure እንዴት አድርጌ ማስቀመጥ ይኖርብኛል የሚለው ነው ያለው። የመጀመሪያ በአዲሽን እና ሰብትራክሽን ጊዜ addition and subtraction ሲሆን ሁለተኛ ደግሞ እዚህ ጋር በመልቲፕሊኬሽን እና ዲቪዥን ወቅት እንዴት አድርጌ ነው significant figureን ማስቀምጠው የሚሉ ሩሎች አሉ ማለት ነው በዋናነት። ኦኬ የመጀመሪያው in addition and subtraction the answer can not have more digits to the right of the decimal point than either of the original number ይላል። እንግዲህ ሁለት የተለያዩ ቁጥሮች ነው የምናበዛው። ሁለት የተለያዩ ቁጥሮች ስናበዛ እዩ ለምሳሌ 89.332 plus 1.1 የመጀመሪያው ስንት ሲግኒፊካንት ፊገር አለው? 5 አለው። ሁለተኛው 2 አለው። ስንደምረው 90.432 መጣ። ስለዚህ እዚህ ጋር እንደምታዩት 1 digit after the decimal point ከዴሲማል ፖይንት በኋላ አንድ ዲጂት አለው። የኛው ደግሞ ከዴሲማል ፖይንት በኋላ ውጤቱ ስንት ዲጂት አለው? 3 ዲጂት አለው። ስለዚህ ወደ ማን ነው ራውንድ የምናደርገው? ወደዚህኛው ወደ አንድ ዲጂት ከዴሲማል ፖይንት በኋላ ወደ አንድ ዲጂት። ስለዚህ 90.432 የነበረውን 90.4 ብለን እናጠጋገዋለን። ለምን ካል እዚህ ጋር ከተደማሪዎች ትንሽዬ ዴሲማል ፖይንት ያለውን ነው የምንወስድ ማለት ነው። ስለዚህ ባለ አንድ ዴሲማል ፖይንት ነበረ፣ እዚህ ጋር ባለ አንድ ዴሲማል ፖይንት አድርገን እናስቀምጣለን። ይሄ በምን ጊዜ? በአዲሽን ጊዜ። when we come to subtraction ተመሳሳይ ሩል ነው የምንጠቀመው። 2.097 minus 0.12 መልሱ ስንት ይመጣል? 1.977። ስለዚህ እዚህ ጋር ትንሹ ማን ነው? ሁለት ዲጂት አፍተር ዘ ዴሲማል ፖይንት አለው፣ ሁለት ዲጂት። ስለዚህ ውጤታችንም ሁለት ዲጂት መሆን አለበት ከዴሲማል ፖይንት በኋላ። ያ ማለት 1.98 1.977 የሚለውን ስናጠጋገው ወደ ሁለት ዲጂት 1.98። ስለዚህ ወደ 98 አጠጋጋናት ማለት ነው። እነዚህ ሶስቶችን ወደ ሁለት አጠጋጋናቸው። ለምን? እዚች ጋር ሁለት ስላለች፣ እዚች ጋር ደግሞ አንድ ስላለች እችን ወደ አንድ አስጠጋናት ማለት ነው። I hope it is very clear. The rounding off procedure is as follows. To round off the number at a certain point, we simply drop the digit that follows if the first of them is less than 5. እንግዲህ round off ወይም ማጠጋጋት የሚባለውን ስራ ስንሰራ አምስት እንደ ሪፈረንስ ፍሬም እንወስዳታለን። አምስት እንደ ሪፈረንስ ፍሬም ከአምስት እና ከአምስት እና ከአምስት በላይ ከሆነ ወደሚቀጥለው ቁጥር እናስጠጋለን። ከአምስት በታች ያ ማለት ከአራት ጀምሮ ከዛ በታች ከሆነ ወደ ታች ቁጥር እናስጠጋለን ማለት ነው። ለምሳሌ 8.724 rounds off to 8.72 if we want only 2 digits after the decimal point። ከዴሲማል ፖይንት በኋላ ሶስት ነምበሮች አሉ እዚህ ጋር። ስለዚህ ወደ ሁለት ዴሲማል ፖይንት እንዲጠጋጋልን ከፈለግን ማንን እናያለን? አራትን እናያለን። አራት እንደምታዩት ከአምስት በታች ነች። ስለዚህ ወደ ታች ወዳለው ቁጥር ነው የምትጠጋጋው ማለት ነው። ሶ ምን ሆኖ ይቀመጣል? 8.72 ብቻ ሆኖ ይቀመጣል። ነገር ግን ይቺ አምስት እና ከአምስት በላይ ብትሆን ሁለት ቁጥር ወደ ማን ታድግ ነበር? ወደ 3 ታድግ ነበር። ኦኬ
If the first digit following the point of rounding off is equals to or greater than 5, we add 1 to the preceding digit. አምስትና ከአምስት በላይ ከሆነ ግን ወደሚቀጥለው ቁጥር እናስጠጋለን። ለምሳሌ 8.27 ይላል እዚህ ጋር። Thus 8.727 rounds of 8.73 እዚህ ላይ እንግዲህ ወደ ይችን 7 እንደምትዋት ከ5 በላይ ስለሆነች ወደ 2 ዴሲማል ፖይንት ስናስጠጋት ወደ 3 ከፍ ትላለች ማለት ነው። ሁለት ቁጥር አይታችኋል። 7 ቁጥር ከማን በላይ ስለሆነች ከ5 በላይ ስለሆነች እቺ ቁጥር የኛውን 3 አደረገውና 8.73 ይሆናል። በተመሳሳይ 0.425 5 ስለሆነች ደግሞ እዚች ጋር ይችን ሁለትን ስንት አደረጋታለች? 3 አደረጋታለች። ስለዚህ 0.43 ይመጣል ማለት ነው ራውንድ ኦፍ ስናረጋው። ኦኬ then በዚህ way rounding መረዳት ይቻላል። ሁለተኛው ሩል ደግሞ በመልቲፕሊኬሽን እና ዲቪዥን ጊዜ ምንድነው የምናደርገው? The number of significant figure in final product or quotient is determined by the original number that has the smallest numbers of significant figure. Determine የሚደረገው በምንድነው? smallest number of significant figure ባለው ነው። ልክ በቅድሙ ማለት ነው። እዚህ ጋር ለምሳሌ ምንድን ነበር ያልን በአዲሽን ጊዜ smallest significant figure ያ ማለት በምን ማለት ነው? ከዴሲማል ፖይንት በኋላ ትንሽዬ ባለው ማለት ነው። ለምሳሌ እዚህ 1.1 ነው የሚለን ከዴሲማል ፖይንት በኋላ አንድ ብቻ ነች ያለች፣ እዚህ ጋርም ሁለት ብቻ ነው ያለች። ስለዚህ እቺ በሁለት ይወሰናል፣ የመጨረሻው በሁለት ይሆናል። እዚህ ጋር አንድ ስላለው ወደ አንድ እንቀይረዋለን። እንደምታዩት እዚህ ወደ አንድ፣ እዚህ ጋር ወደ ሁለት። ስለዚህ በምን ዲተርማይን አደረግ ነው? ከዴሲማል ፖይንት በኋላ ትንሽዬ ነምበር ባለው ዲተርማይን ይደረጋል በአዲሽን እና ሰብትራክሽን። በመልቲፕሊኬሽን እና ዲቪዥን ጊዜ ደግሞ ከሆነ ስሞለስት ነምበር ኦፍ ሲግኒፊካንት ፊገር ባለው፣ እዛኛው ዴሲማል ፕሌስ ነው፣ እዚህ ጋር ሲግኒፊካንት ፊገር። ዴሲማል ፕሌስ ማለት ከነጥብ በኋላ ባለው ቁጥር ብዛት ማለት ነው። ሲግኒፊካንት ፊገር ስንል ደግሞ ሁሉም አጠቃላይ እንትን ይላል ማለት ነው፣ ይደመራል ወይም በዛ ዲተርማይን ይደረጋል። ለምሳሌ 2.8 ታይምስ 4.5039 which is equal to 12.61092 መጣ። አራውንድ ኦፍ ቱ 13 አለ። አይታችኋል። ወደ 13 ነው የቁጥር የሚጠጋጋው። ለምን? ምክንያቱም እዚህ ጋር የመጀመሪያው ተባዢ ስንት ሲግኒፊካንት ፊገር አለው? ሁለት አለው። 1 2። ሁለተኛው ደግሞ 1 2 3 4 5። ስለዚህ ሁለት ሲግኒፊካንት ፊገር ያለው ከ5 ሲግኒፊካንት ካለው ጋር ተባዛ። ሶ ውጤቱ ወደ ስንቱ ነው የሚጠጋጋው ወይም በየትኛው ነው ዲተርማይን የሚደረጋል? በመጀመሪያው 2.8 ባለው። ስለዚህ 2.8 ሁለት ሲግኒፊካንት ፊገር ስላለው እና የመጣልን ውጤት ደግሞ 1 2 3 4 5 6 7 7 ሲግኒፊካንት ስላለው ወደ ማን ይጠጋጋል? ወደ 2። ስለዚህ 1 2 እንደምታዩት ሁለት ሲግኒፊካንት አለው 13 ቁጥር ማለት ነው። ለምንድን ነው ሁለት ሲግኒፊካንት ፊገር ያደረግነው? አንዷ ተባዢ ሁለት ሲግኒፊካንት ፊገር ስላላት። በማካፈል ጊዜም ተመልከቱ። 6.85 ሲካፈል ለ112.04 ውጤቱ 0.06113888789 መጣ። እንግዲህ ውጤቱ ስንት ሲግኒፊካንት ፊገር ነው ያለው ካል 1 2 3 4 5 6 7 8 9 ሲግኒፊካንት ፊገር አለው። ግን ወዴት ራውንድ ማድረግ መቻል አለብን? ትንሽዬ ሲግኒፊካንት ፊገር ወዳለው። አሁን ከላይኛውና ከታችኛው ላይኛው 3 ሲግኒፊካንት ፊገር፣ ስረኛው 5 ሲግኒፊካንት ፊገር አለ። ስለዚህ ውጤታችን ወደ 3 ሲግኒፊካንት ፊገር መጠጋጋት መቻል አለበት። ያ ማለት 0.0611 እንደምታዩት 3 ሲግኒፊካንት ፊገር አለው ማለት ነው። ስለዚህ በማባዛትና በማካፈል ጊዜ ዲተርማይን የሚደረገው ስሞለስት ነምበር ኦፍ ሲግኒፊካንት ፊገር ባለው ቁጥር ይሆናል። በመደመርና በማባዛት ጊዜ ከሆነ ደግሞ ዴሲማል ፖይንትን እናይና ከዴሲማል ፖይንቱ በስተ ቀኝ በኩል ያለውን ቁጥር አይተን ትንሽዬ ቁጥር ባለው ይወሰናል ማለት ነው። ወይም በዴሲማል ፕሌስ ዲተርማይን እናደርገዋለን። የኛውን ግን በምን? በስሞለስት ነምበር ኦፍ ሲግኒፊካንት ፊገር። ስለዚህ እነዚህን ሁለት ሩሎች ማወቅ እጅግ በጣም አስፈላጊ ነገር ነው ማለት ነው። ሶስተኛ keep in mind that exact numbers obtained from definition such that 1 feet 12 inch where 12 is an exact number or by counting numbers of objects can be considered to have infinite numbers of significant figure ያለ። ስለዚህ
እዚህ ጋር ሶስተኛው ህግ ምንድነው? ቁጥሮች በሁለት እንደሚከፈሉ ነው። ኤግዛክት ነምበር እና ነን ኤግዛክት ነምበር ብለን በሁለት እንደምንከፍላቸው። ኤግዛክት ነምበር ለምሳሌ 1 12 ምናምን እንላቸው ነገሮች ኤግዛክት ናቸው ወይም ካውንት ሊደረጉ የሚችሉት ወይም በዲፊኒሽን የሚሰጡት። ነገር ግን ካውንት መደረግ የማይችሉ ከሆኑ ምንድናቸው ማለት ነው? በሜዠርመንት የሚገኙ ናቸው። ኢንፋይናይት ነምበር ኦፍ ሲግኒፊካንት ፊገር ይኖራቸዋል ማለት ነው። ስለዚህ በዛው ላይ አንደርስታንድ ማድረግ ተገቢ ነው። ኔክስት ኤግዛምፕል አለን እዚህ ጋር ሲግኒፊካንት ፊገር ጋር የተገናኘ ኤግዛምፕል ዲተርማይን the number of significant figures in the following measurement። እዚህ ጋር ኤ 394 ስንት ሲግኒፊካንት ፊገር አለው? 3። ቢ 5.03 ስንት አለው? 3። ምክንያቱም ዜሮዋ በነን ዜሮ ቁጥሮች መካከል ስለሆነች ማለት ነው። ኦኬ እዚህ ጋር ደግሞ ሲ 0.714 3 አለው፣ ይቺ ዜሮ ስለማትቆጠር። 0.052 ሁለት አለው፣ በስተግራ በኩል ያሉ ቁጥሩ ዜሮዎች አይቆጠሩ። 2.720 አራት አለው፣ አራት ሲግኒፊካንት ታይምስ 10 the power of 22 ይላል፣ አራት አለው። ኦኬ 3000 ሚሊ ሊትር ይሄ አራት ነው፣ ሁለት ነው፣ ሶስት ነው፣ አንድ ነው ብለን ዲተርማይን ማድረግ አንችልም። አምቢጂቲ ይፈጥራል። እንደዚህ አይነት ቁጥር ሲሰጠን ሳይንቲፊክ ኖቴሽን መጠቀም ይገባናል ብለናል። እንደምታዩት ይኸው እዚህ ላይ 3.00 ታይምስ 10 the power of 3 ካረግ ነው 3 ሲግኒፊካንት ፊገር 4 ሲግኒፊካንት ፊገር። 3.00 ታይምስ 10 raised 3 ካልነው ደግሞ 3 ሲግኒፊካንት ፊገር። 3.0 ካልነው ደግሞ 2 ሲግኒፊካንት ፊገር። 3 ታይምስ ብቻ ብለን ተገለጽ ነው ደግሞ 1 ሲግኒፊካንት ፊገር ይኖረዋል። ስለዚህ አራት የተለያዩ ሲግኒፊካንት ፊገሮች ሊኖሩት ይችላሉ ማለት ነው። እንደ አገላለጻችን ዲተርማይን ይደረጋል ማለት ነው። ስለዚህ በዚህ ወይ አንደርስቱድ ማድረግ እጅግ በጣም አስፈላጊ ነገር ነው ማለት ነው ጋይስ። ሁለተኛው ቶፒካችን እጅግ በጣም አጭር ነገር ነች። ሳይንቲፊክ ኖቴሽን ኢን ዴሲማል ፕሌስ የሚል ነገር ይኖረናል። We use scientific notation when we deal with a very large and a very small numbers። በጣም ትልቅ ቁጥርና በጣም ትንሽ ቁጥርን እየሰራን ከሆነ ሳይንቲፊክ ኖቴሽን እጅግ በጣም አስፈላጊ ነገር ነው። For example 197 gram of gold contain approximately 6.02 ይህ እንግዲህ በሳይንቲፊክ ኖቴሽን ስለለመደብኝ ነው 6.02 ያልኳችሁ። 602 ብሎ ስንት ዜሮ እንዳለ ይሁት 1 2 3 4 5 6 7 7 ሲባዛ በ3 21። እንግዲህ 21 ዜሮዎች ያሉ ቁጥር ምን ማለት እንደሆነ ኮሜንት ሴክሽን ላይ አስቀምጡልኝ። ስለዚህ ይሄ በጣም ላርጅ ነምበር ነው። ይሄን ያክል አተም አለው ማለት ነው። እንግዲህ 197 ግራም ኦፍ ጎልድ ማለት ነው። ይሄን ያህል አተሞች አሉት። አሁን ይሄ ትልቅ ቁጥር ነው። ስለዚህ ይሄን ቁጥር ይሄን ያክል ነው ብለን ከመግለጽ ይልቅ ምን ያስፈልገናል? ሳይንቲፊክ ኖቴሽን ያስፈልገናል። The mass of one gold atom is approximately 0.00000000003 ግራም ያክል ነው ይላል ደግሞ። ኦኬ mass of 1 gram atom ነው 1 gold atom is approximately የኛል ግራም ነው እያለ። In using such large and small number, it is inconvenient to write down all zeros. ስለዚህ አሁን ይህን ሁሉ አስቡት፣ የሚይዘውን ቦታ ማስቡት፣ ለማንበብም አስቸጋሪ ነው። አሁን ከዚህ ይዞ እስከዚህ ድረስ ያዘውን ቦታ አይታችሁታል። እንደዚህ አይነት ነገሮችን ለማስቀረት ሳይንቲፊክ ኖቴሽን የሚባል ነገር እንጠቀማለን። In scientific or exponential notation, we place 1 and 0 digits to the left of the decimal። እንግዲህ ተመልከቱ፣ አሁን እዚህ ጋር እዩ 1 ዲጂት ያልናት እነን 0 ሆና 1 ዲጂት በሌፍት በኩል ትቀመጣለች። ማነች? 6። ስለዚህ 6.02 times 10 raised to 23 የአቮጋድሮ ነምበር የሚባል ነው። ባይዘው ወይ አቮጋድሮ ነምበር። ስለዚህ ስንት ነው የምንቆጥር? 23 የመጣ እንዴት ነው? 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 23 ዜሮዎች ያስፈልጋሉ ከዚህ ጋራ ተባዝተው የሚሰጡ። ስለዚህ 6.0 times 10 raised to 23። ስለዚህ በስንት አስቀመጥ ነው? በ3 ሲግኒፊካንት ፊገር አስቀመጥ ነው ማለት ነው። 6 places to the left, therefore exponent of 10 is 6። እዚህ ጋር ደግሞ ተመልከቱት 0.00 የሚለውን ደግሞ ስንት ላድርገው? 3.27
3.27 ካረኩ በኋላ እቆጥራቸዋለሁ ዜሮዎችን እቆጥርና 22 መተውልኛል 22 ዜሮዎች። ስለዚህ 22 ብዬ አላስቀምጥም ኔጋቲቭ ብዬ ነው የማስቀምጠው ምክንያቱም 0 ፖይንት ስለሚል ፖዚቲቭ ካረኩትማ ልክ እንደዚህ ትልቅ ቁጥር እንጂ ትንሽ ቁጥር አይሆንም። ኦኬ ስለዚህ በዚህ መንገድ ኤክስፕረስ ማድረግ ተገቢ ነው። so 4 placed to the right, therefore the exponent of 10 is -4 ይላል ማለት ነው። the reverse process converts the number from exponential to decimal form ያ ማለት እንግዲህ ይሄን ቁጥር ወደዚህ ለመቀየር ምን ማድረግ መቻል አለብን? ኔጌቲቭ 22 ከሆነ 22 ዜሮዎችን ወደዚህ እናስቀምጣለን በስተራይት በስተቀኝ በኩል፣ ፖዚቲቭ ከሆነ ደግሞ የበስተ ሌፍት የኛው በስተራይት በኩል ዜሮዎችን እየጨመርን እንሄዳለን ማለት ነው። ለምሳሌ ዩኒት ኮንቨርሽን the angstrom is a unit of length angstrom that means 1 times 10 raised minus 10 ሜትር ያክል ነው አንድ angstrom that provide a convenient scale on which to express the radius of atom የአተምን ራዲየስ ለመግለጽ በእንደዚህ ትንሽዬ ዩኒት ነው የምንላከው። radius of atoms are often expressed in nanometer. The radius of phosphorus atom is 1.10 angstrom. What is the distance expressed in centimeter and nanometer? በሴንቲሜትር እና በናኖሜትር መካከል ያለው ርቀት ምን ያክል ነው ወይም ልዩነቱ ምን ያክል ነው? We use the equalities 1 angstrom which is equal to 1 times 10 raised minus 10 meter. 1 centimeter ደግሞ 1 times 10 raised minus 2 meter. ስለዚህ and 1 nanometer ደግሞ 1 times 10 raised minus 9 meter ማለት ነው። To construct the unit conversion and convert 1.10 angstrom to describe desired unit solution part ይሁት አሁን ቀላል ነው ነገር መቀየር ባይዘው x ሴንቲሜትር እኩል ይሆናል x ምንድነች the length in centimeter ወይ ደግሞ in nanometer ነው ብለን ብንሄድ x ሴንቲሜትር equal to 1.1 angstrom times 1 times 10 the power of minus 10 meter over 1 angstrom times 1 centimeter over 1 times 10 raised minus 2 meter። አሁን እዚህ ጋር የሚጣፋል ሜትር በሜትር ይጣፋል አንገስትረም በአንገስትረም ይጣፋል ማን ትቀራለች ሴንቲሜትር። ስለዚህ እና አባዙና ውጤቱ 1.10 times 10 raised minus 8 ሴንቲሜትር ይሆናል ማለት ነው። ስለዚህ አንድ አንገስትረም ምን ያክል ሴንቲሜትር ነው 1.1 አንገስትረም 1.10 times 10 raised minus 8 ሴንቲሜትር ነው ማለት ነው። ወደ ናኖሜትር ደግሞ ስንቀይረው እዩት 1.1 አንገስትረም times 1 times 10 raised minus 10 meter over 1 angstrom times 1 nanometer over what 1 times 10 raised minus 9 meter። አሁን ሜትር በሜትር አንገስትረም በአንገስትረም ዜን ውጤቱን አስቀምጡት 1.10 times 10 raised minus 1 ሴንቲሜትር አድርገን ምን እንላለን ማለት ነው እናስቀምጣለን ማለት ነው። ሶ ጋይስ የዛሬው ክላስ ይሄን ይመስል ነበር። ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ አሳውቁኝ። በሚቀጥለው ፓርት ደግሞ ኬሚስትሪ አዝ አን ኤክስፐሪመንታል ሳይንስ በሚል ቶፒክ ዙሪያ የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።